አስቸኳይ ጊዜ አዋጁ ያስፈልገበት መሰረታዊ ምክንያት በሀገራችን ተፈጥሮ የነበረውን አለመረጋጋት ተከትሎ ይህን የሁከትና የብጥብጥ አለመረጋጋት ሂደቶችን በመደበኛው የህግ አግባብ መንግስት ተገቢውን ምላሽ መስጠት ባለመቻሉ የአስቸኳይ ጊዜ አዋጅ ያስፈልገ እና በዛ መልክም የታወጀበት ሁኔታ ነው የነበረውና እንግዲህ ከዚህ ተነስቶ አሁን ባለንበት ሰዓትም በአጠቃላይ በሀገራችን ህዝቦች ሰላምና ደህንነትን ለማረጋገጥ ታሳቢ አድርጎ የተሰራ ስራ ነበር የነበረው። ዛሬ እንግዲህ ወደ 22ኛ ቀኑን ይዟል ይሄ የአስቸኳይ ጊዜ አዋጅ ከታወጀ። አዋጁ ተከትሎም ክቡር የፌዴሪ ጠቅላይ ሚኒስትር ራሳቸው የሚመሩት ኮማንድ ፖስት አቋቁመዋል። ይሄ ኮማንድ ፖስት በዋነኛነት የተውጣጣው ከክልል ፖሊስ፣ ከፌዴራል ፖሊስ፣ ከመከላከያ እና ከብሔራዊ መረጃና ደህንነት አካላት የተውጣጣ ኮማንድ ፖስት ነው የተቋቋመው። ይሄ በፌዴራል ደረጃ ተቋቋመው ኮማንድ ፖስት በዋነኛነት ከተቋቋመበት ጊዜ ጀምሮ የራሱን እቅድ አዘጋጅቷል። የራሱን እቅድ ከማዘጋጀትም በተጨማሪ በአዋጁ ጽንሰ ሐሳብ ላይ በፌዴራል ደረጃ ያሉ ለኮማንድ ፖስት አባላት ዝርዝር ገለጻና ኦሪንቴሽን ሰጥቷል። ወደ 220 ለሚደርሱ የኮማንድ ፖስት አባላት በፌዴራል ደረጃ በዚህ መልክ ውይይት ግልጽነት እንዲኖራቸው የማድረግ ስራ ተሰርቷል። ከዚህ በተጨማሪ በሁለተኛ ደረጃ በባህር ዳርና በአዲስ አበባ በክልል ደረጃ ላሉ የኮማንድ ፖስት አባላት ወደ 500 በላይ ለሚሆኑ የኮማንድ ፖስት አባላት እንደዚሁም በተዘጋጀው ቅርና በአዋጁ ላይ ግልጽ የሆኑ ማብራሪያዎችን ሰጥቷል። ይህን ተከትሎ ኮማንድ ፖስቱ በአዋጁ በተሰጠው ስልጣን መሰረት የአስቸኳይ ጊዜ አዋጅ እርምጃ አፈጻጸም መመሪያ የራሱን አውጥቷል። ይህንም አውጥቶ ወደ በህዝቡ ይፋ ያደረገበትና ወደ ተግባራዊ እንቅስቃሴ የገባበት ሁኔታ ነው ያለው። ስለዚህ እነኚህን እቅዶቹን ይዞ ወደ ተግባር በመግባት በርካታ ስራዎችን መስራት ችሏል። በሀገራችን ተፈጥሮ የነበረውን አለመረጋጋት ሁከትን ማስቆም የሚቻልበት ሁኔታ መፍጠር ተችሏል። በሀገሪቱ ውስጥ በተለያዩ ጫፎች የነበሩ ህዝቦች በነጻ እንዳይንቀሳቀሱ የሰላም ስጋት የነበሩ ዋና ዋና የመንገድ አውታሮችና ቀጠናዎች ሰላማዊ የሆነ እንቅስቃሴዎች እንዲኖሩ በማድረግ ዘንድ ሰፊ ስራዎች ተሰርተዋል። በዚህ በሁከትና በብጥብጥ የተሳተፉ አካላትም እንደዚሁ ከህዝብ ጋር በመሆን እየተጋደጡ ለህግ የሚቀርቡበትም አግባብ ተከትሎ መስራት በዚህም በርካታ ስራዎች መስራት ተችሏል። ከዚህ ሌላ እንግዲህ በሀገራችን ከጠረፍ ጀምሮ እስከ ማዕከል ሀገር ድረስ የነበሩ ነባር ኬላዎችን በማጠናከር አዳዲሶቹንም በመጨመር ስለዚህ ከውጭ ወደ ውስጥ የሚገቡ የጸረ ሰላም ኃይል እንቅስቃሴዎች እንዳይኖሩ በመከላከል እነሱ የሚያሸጋግሯቸው የገንዘብ፣ የትጥቅ፣ የተለያዩ መሳሪያዎችን በቁጥጥር ስር በማዋል ከውስጥም ወደ ውጭ እንደዚሁ እንዳይወጣ በማድረግ በሀገራችን ውስጥ አስተማማኝ ሰላም እንዲኖር በማድረግ ዘንድ ሰፊ ስራዎች የተሰሩበት ሁኔታ ነው ያለው። እንግዲህ ዋና ዋናዎቹ ለመጠቃቀስ ያህል ይሄ ሆኖ በኋላ በዝርዝር በጥያቄዎች ሲነሱ የምንሄድባቸው ይሆናል ማለት ነው። በዚህ መሰረት መጀመር ትችላላችሁ። እሺ አብዲ። ግርግር የተሳተፉ ሰዎች በአስር ቀን ውስጥ እጃቸውን መስጠት እንዳለባቸው በአዋጁ ተደንግጓል። ይህን ተከትሎ የመጣው ለውጥ በተለያዩ የሀገሪቱ አካባቢዎች ይህንን ሀገሪቱ የነበረችበትን ሁኔታ በማረጋጋት ረገድ የመጣው ለውጥ እንዴት ይገለጻል? አፈጻጸሙ ምን ይመስላል? ባጭሩ ኮማንድ ፖስቱ የራሱን ዝርዝር እቅድ በማውጣት ወደ ተግባራዊ ተጨባጭ እንቅስቃሴዎች ገብቷል። ይህ ሲባል በየደረጃው የሚያስፈልጉ የነበሩ ኮማንድ ቅርንጫፍ ኮማንድ ፖስቶችም በየአካባቢው ችግሩ ባለባቸው አካባቢዎች እንዲቋቋሙ ተደርጓል። ይህ ከተሰራ በኋላ አንዱና የመጀመሪያው ስራ የተሰራው በየአካባቢው የነበረውን ህብረተሰብ የማሳተፍ ስራ ነው። በየአካባቢው የነበረው ህብረተሰብ ይህን አዋጅ ተከትሎ ቀጥሎም የወጣውን የአፈጻጸም መመሪያ ተከትሎ በስፋት እንዲሳተፍ ያደረገበት ይህ በመሆኑም በዚህ ሁከትና ብጥብጥ የተሳተፉ አካላትን ህዝቡ ራሱ እየያዘ ለጸጥታ ለህግ አካላት እያስረከበ የሄደበት ሁኔታ ነበር የነበረው። እሱ ብቻ ሳይሆን ከዚህ በተጨማሪም
يا كبابيو يتهدمو يمنجست تقامات يقل تقامات متشمر منوري بيتو متشمرو براسو أكمل مجمع باتي جمربت عون تفترو ونيتا داعم بمايكسات بتملك هزبو ببكات ستة فبت ونيتا نبرنا برو يتزرفوا نبرتوشون بتمساس عندزيو اندي مجلس بمادر جند كفتنيا مينا نبربت ونيتا نبرنا برونا ب አጁ ወይም ደግሞ መመሪያን ተከትሎ የተሰሩት ስራዎች በርካታ ስራዎች ከህዝቡ ጋር በመሆን ኮማንድ ፖስት የሰራቸው ስራዎች ያሉ መሆኑ ማየት የሚቻለው እንግዲህ ምን ውጤት ነው የተገኘው በዚህኛው ስካውም በተሰራው ስራ ብሎ በተቀመጠው መሰረት ለማስቀመጥ ያህል የመጀመሪያው ትልቁ ውጤት ብለን እናስቀምጠው በዚህ ሀገር ውስጥ ተፈጥሮ የነበረው ሁከትና አለመረጋጋት እንዲቆም ማድረግ ተችሏል ስለዚህ አሁን ባለንበት ሰዓት ወይም ደግሞ ከዚህ አዋጅ በኋላ በሀገሪቱ ውስጥ ሰላምና መረጋጋት ማስፈን ታሰብ ተደርጎ የታወጀ አዋጅ ነበርና ይሄን በሚገባ መተግበር የተቻለበት ሁኔታ ነው ያለው ሌላው ይሄ አዋጅ ከመታወጁ በፊት በየጊዜው ይፈጠሩ በነበሩት ሁከቶችና በጥብጦች የበርካታ ዜጎች ህይወት እየጠፋ የነበረበት ሁኔታ ነበረው ይሄን አዋጅ ታውጆ መተግበር ከተጀመረበት ጊዜ በኋላ በጥብጥና በህውከት የጠፋ ህይወት እስካሁን በሪፖርት ደረጃ ያደረሰን በዚህ መልኩ የሚገለጽ የለም ስለዚህ የዜጎች ህይወት ያረግባብ እንዳይጠፋ ማድረግ የተቻለበት ሁኔታ ነው ያለው ከዚህ በተጨማሪ እንግዲህ ሌላው ትልቁ ችግር የነበረው በዚህ ህውከትና በጥብጥ ትልልቅ የመንግስት መሰረተ ልማቶች እየወደሙ የነበሩበት ሁኔታ ነበረው ትላልቅ ፋብሪካዎች የግል ፋብሪካዎችም ጭምር እየተቃጠሉ የነበሩበት ሁኔታ ነበረው ትላልቅ የኢንቨስትመንት ስራዎች ጭምር ችግር ላይ ወደቁበት የግለሰቦች ቤትም ጭምር በዚህ አይነት መልክ ችግር ላይ የነበረበት የመንግስት ትላልቅ ተቋማት ፍርድ ቤቶች ሳይቀሩ ትላልቅ ተቋማት ሳይቀሩ ማህበራዊ ተቋማት ሳይቀሩ እንደዚህ አይነት አደጋ ሲደርስባቸው የነበረበት ሁኔታ ነበረው ስለዚህ ይሄ አዋጅ ከታወጀበት ጊዜ ጀምሮ የዚህ አይነት በልማቶች በመሰረተ ልማቶች ላይ የሚደርስ ውድመት ማስቆም የተቻለበት ሁኔታ ነው ያለው ይሄ አንዱ ትልቅ ስኬት ነው ብሎ ማስቀመጥ ይቻላል ይሄን ማስቆም ብቻ ሳይሆን መጠነኛ ጉዳት የደረሰባቸው ፋብሪካዎችና ኢንዱስትሪዎች ጥገና አድርገው ወደ ስራ መደበኛ ስራቸው እየተመለሱበት ከዚህ በተጨማሪም በስጋት ስራ አቁመው የነበሩ ፋብሪካዎችን በተመሳሳይ ወደ ስራ የተመለሱበትና ወደ መደበኛ ስራቸው የገቡበት ሁኔታ ያለ በመሆኑ ይሄ አንዱ ትልቅ ስኬት ነው ብሎ ማስቀመጥ ይቻላል ሌላው ከዚህ ጋር አያይዞ ማየት የሚቻለው በነበረው ስጋት አለመረጋጋት ጋር ተያይዞ አንዳንድ ከተሞች ላይ ብጥብጡ በነበረባቸው አካባቢዎች ላይ መደበኛ የሆኑ ኢኮኖሚያዊና ማህበራዊ አገልግሎቶች ጭምር የተቋረጡበት እነኚህን አገልግሎቶች ህብረተሰቡ በአግባቡ ሊያገኝ ያልቻለበት ሁኔታ ነበረው አሁን ሁሉም አካባቢዎች ያሉ እንቅስቃሴዎች መደበኛ የኢኮኖሚና ማህበራዊ አገልግሎቶች የሚሰጡበት ሁኔታና ህዝቡ ወደ ተረጋጋ ህይወት ወይም እንቅስቃሴ ውስጥ የገባበት ሁኔታ ነው ሆኖ እናገኘው ሌላ በዚህኛው አዋጅ በኋላ በተሰሩ ስራዎች የተፈጸመውና የተገኘው ውጤት ብሎ ማስቀመጥ የሚቻለው ብዙ ትምህርት ቤቶች በተለይ ከሁለተኛ ደረጃ ትምህርት ቤት ጀምሮ እስከ ዩኒቨርሲቲ በመደበኛው የመማር ማስተማር ሂደቱ የታወቀበት ሁኔታ ነበረው ትምህርት ቤቶች ብዙ ጊዜ የሚዘጉበት ዩኒቨርሲቲዎች ብዙ ጊዜ በዚህ አይነት ተመሳሳይ ችግር ውስጥ የነበሩበት ሁኔታ ነበር የነበረው አሁን ይሄን አዋጅ አውጥተን ወደ ተግባራዊ እንቅስቃሴ ከገባን በኋላ በዚህ መልኩ የሚገለጽ በትምህርት ቤቶች በጎላ መልኩ በዚህ መልኩ የሚገለጽ ችግር የለም ሁሉም ትምህርት ቤቶች ውስጥ ሰላማዊ የሆነ የመማር ማስተማር ስራዎችን እየሰሩ ነው ያለው ሁሉም ዩኒቨርሲቲዎች መደበኛ ስራቸውን የጀመሩበትና ሰላማዊ የሆነ የመማር ማስተማር ሂደቱ ተጠናክሮ እየቀጠለ ያለበት ሁኔታ ስለሆነ በአጠቃላይ በወላጆች ብዙ ጊዜ ወደ ዩኒቨርሲቲዎች ልጆቻቸውን ሲልኩ የነበረው ስጋት ጭምር አሁን ባለው ሁኔታ ላይ የተቃለለበት ሁኔታ ያለ መሆኑን ነው በአግባቡ መረዳት የሚቻለው ይሄ ትልቅ ለውጥ ነው ብሎ ማስቀመጥ ይቻላል ሌላው ከዚህ ጋር ተያይዞ የሚታየው ትልቁ ውጤት ብለን እናስቀምጠው የነኚህ የውከትና የብጥብጥ አካላት ማንነትና ተልኮን በግልጽ ህዝቡ እየተረዳው መምጣት መቻሉ ነው በዚህ ይሄ አዋጅ ወጥቶ ወደ ተግባራዊ እንቅስቃሴ ከተገባ በኋላ ይሄ ስራ ሲሰራ መላው የሀገራችን ህዝቦች በሚገባ ተሳተፉበት ስራ እንደመሆኑ መጠን የነኚህ የጸረ ሰላምና የጸረ ልማት ኃይሎች ተልኮ ምን እንደሆነ
ከውጭ ሀገር የሀገራችን ሰላምና ልማት ከመይፈልጉ ሀገራት ጋራ ምን አይነት ትስስር እንዳላቸው ከሀገር ውጭ ካሉ ጸረ ሰላም ኃይሎች ጋራ ምን አይነት ትስስር እንዳላቸው በቂ ገንዘብ በህብረተሰቡ ዘንድ የተፈጠረበትና ህብረተሰቡም ይሄን በሚገባ ተረድቶ አሁን ለተፈጠረው ሰላም ልማት ግንባር ቀደም ሆኖ እንዲሰለፍ እንዲቆም ማድረግ መቻሉ ይሄ ትልቅ ስኬት ነው ብሎ ማስቀመጥ ይቻላል። ከዚህ በተጨማሪ እንግዲህ ቀደም ብዬ እንደገለጽኩት በዚህ ሁከትና በጥብጥ በርካታ ንብረቶች ተዘርፈዋል። እነኚህ በርካታ ንብረቶች የመንግስት ንብረትም አለበት የግለሰቦች ንብረቶች አሉ። እነኚህ የተዘረፉ ንብረቶች ከኮምፒውተር ጨምሮ እስከ ቤት ቁሳቁሶች ጭምር በየአካባቢው ህብረተሰቡ ራሱ ያሰባሰበ ያጋለጠ ጭምር ያመጣ ለነኚህ ለተዘረፈባቸው አካላት በተጨባጭ እንዲመለስ ያደረገበት ሁኔታ ነው ያለው። በግለሰቦችና በመንግስት የተሰበሰቡትና የተመለሱት ንብረቶች እንደተጠበቀ ሆኖ በጦር መሳሪያ እንኳን ብቻ ብንወስድ ከ1500 በላይ የተለያዩ የጦር መሳሪያዎች በየተዘረፉና በአግባቡ እንዲመለሱ እንዲሰበሰቡ የተደረገበት ሁኔታ አለ በህብረተሰቡ ተሳትፎ። ከዚህ በተጨማሪ እንግዲህ በዚህ በነውጥ በዚህ በጥብጥ የተሳተፉ አካላትን ጭምር ህብረተሰቡ ያጋለጠ ያወጣበት አጋልጦ ለህግ አካላት እንዲቀርቡ ያደረገበት በዚህ ሂደት ስለዚህ ሰላማዊ የሆነው የህዝቡ እንቅስቃሴ ተጠናክሮ ሊቀጥል የሚችልበትን እድል የሰጠ ስራ ተሰርቷል ብሎ ማስቀመጥ ይቻላል። 10 ቀን በተሰጠው የጊዜ ገደብ ውስጥም በራሳቸው ጊዜ ከ400 በላይ የሚሆኑ በዚህ ሁከትና በጥብጥ የተሳተፉ ተጠርጣሪዎች እጃቸውን ለህግ አስከባሪ አካላት በራሳቸው ጊዜ የሰጡበት ሁኔታ አለ። ይሄን ተከትሎም በርካታ እንደዚሁም የተዘረፉ ንብረቶች በራሳቸው ጊዜ መልሰው ያስረከቡ አካላትም ጭምር ያሉበት ሁኔታ ነው ያለውና ይሄ ጥሩ በጎ ውጤት አስገኝቷል ብሎ መውሰድ ይቻላል። ይሄ ከምንም በላይ በየደረጃው ያሉት የጸጥታ አካላትም ህብረተሰቡም በተፈጠረው የመነሳሳትና የመመሪያ መውጣት የፈጠረው ግልጽነት ጋር ተከትሎ በርካታ ስራዎች በዚህ መልክ መፈጸም የተቻለበት ሁኔታ ነው ያለውና ይሄ በቀጣይም ተጠናክሮ የሚቀጥል ይሆናል። አጠቃላይ የህዝቡ ትብብር እንደ ጸጥታ አካላት ደግሞ የተሰጣቸውን ተልዕኮ በተገቢው ለመውጣት ያደረጉት እንቅስቃሴ ስኬታማ ውጤት አስመዝግቧል ብሎ ማስቀመጥ ይቻላል። በህግ ቁጥጥር ስር የዋሉ ሰዎች አሉ፣ እነሱ ላይ ትክክለኛ ወይም መረጃ የተሰጠ ነገር የለም የሚል ነው። የት ነው የታሰሩት፣ እነማን ናቸው የሚለውን ቤተሰቦቻቸው መረጃን በሚፈልጉበት ሰዓት ላይ መረጃ እንዳላገኙ ነው በተደጋጋሚ እየተነገረ ያለው አንደኛው። ሁለተኛው እዚሁ ላይ ለማንሳት ያህል ኮማንድ ፖስቱም እንዲሁ ስለነሱ መረጃ እንደሚሰጥ ተናግሮ ነበረ ከዚህ ቀደም፣ ነገር ግን እስካሁን ምንም የተባለ ነገር የለም በዚህ ጉዳይ ላይ። ሌላው የኮማንድ ፖስቱ አባላት በየግለሰቡ ቤት እየገቡ ወይም መንገድ ላይ ፈተሽ መብት ያው በአዋጁ የተደነገገው አንዱ ነው። ማንሳት ሄደው ፈተሽም መጠየቅም ይችላሉ። ነገር ግን ከዚህ ጋር ተያይዞ በተለይ ደግሞ የደንብ ልብስ በመልበስ ወደ ህብረተሰቡ ጋር እየሄዱ የሚያነሷቸው ነገሮች ሁሉም አንድ አይነት ሆነ መታወቅ ያላቸው ወይ እነማን ናቸው፣ በምን መልኩ ነው የሚፈትሹት የሚለውን ነገር በተለይ ከንብረት መዝረፍ ጭምር ነው የሚነሱት ነገሮች እና እነዚህን እናንተስ በምን መልኩ ነው የምትከታተሏቸው? ህብረተሰቡ ውስጥ ከአያያዝ ጋር በተገናኘ ሰብአዊ መብት በሚያጋጥመው ጊዜ በምን መልኩ ነው ማቅረብ የሚችለው የሚለውም አንድ ላይ እንዲመልሱ እፈልጋለሁ። የመጨረሻው ጥያቄ ከሶሻል ሚዲያዎች መቋረጥ ጋር በተገናኘ ነው። ሶሻል ሚዲያዎች እንግዲህ የመገናኛ መንገዶች ከተቋረጡ ጀምሮ የሶሻል ሚዲያዎች ተቋርጧል። እዚህ ላይ ግን የሶሻል ሚዲያዎች በዋናነት እንትን እያሉ እንደነበረ ተገልጿል። እርግጥ ነው ሶሻል ሚዲያዎች ይቋረጡ፣ አጠቃላይ ኢንተርኔቱ መቋረጡ ግን በስራም ላይ ያለውን ነገር ጫና እየፈጠረ ነው። ብዙ ቦታዎች ላይ ስራ እያስተጓጎለ ይገኛል። ወይ ሶሻል ሚዲያውን ብቻ ነጥሮ ማቋረጥ አይቻልም ወይ የሚለውን ነገር፣ አሁንስ ይቀጥላሉ የሚለውን ነገር ምላሽ በቀኝ። በአጠቃላይ በዚህ በህውከትና በብጥብጥ የተሳተፉ አካላት የት ነው የታሰሩትና ለህብረተሰቡ መረጃ የመስጠት ሁኔታን በተመለከተ እንግዲህ እስካሁን በነበረው ሂደት በየአካባቢው ከዚህ ቀደም በነበረው በየአካባቢው ነበር እነኚህ አካላት በቁጥጥር ስር እየዋሉ የነበረው። ቀደም ብዬ እንደገለጽኩት እነኚህ አካላት በቁጥጥር ስር በሚውሉበት ሰዓት በአብዛኛው በህዝብ ተሳትፎ ህዝቡ ጭምር እያጋለጠ እያቀረበም ጭምር አንዳንዶቹን ራሱም ጭምር ይዞ እያመጣ ለጸጥታ አካላት በየአካባቢው
እያስረከበ የነበረበት ሁኔታ ነበር የነበረው ከዛ በተረፈ በመረጃና በክትትልም እንደዚሁ የሚያዙ በነውጡ ወይም በብጥብጡ ተሳተፉ አካላት ነበሩ የነበሩትና እነኛ አካላት አሁን ባለነበት ሁኔታ ላይ የተለያዩ ማዕከላትን ለይተን ነው በቀጣይ ታድሶ ለመስጠት በታድሶ ደግሞ እንደየፈጸሙት ወንጀል አይነትና ባህሪ ደግሞ እንደዚሁ ተለይተው በትምህርት ተሰጥቷቸው የሚለቀቁ ይኖራሉ በቀጣይ ደግሞ እንደየፈጠሩ ችግር ደግሞ መጠየቅ አለባቸው በህጋዊ አግባብ የሚጠየቁበትን አሰራር ተከትሎ የሚሄድ ነው የሚሆነው የት ታስረዋል ማዕከሉ የት ነው የሚለውን ለመለስ ያክል ዋና ዋናዎቹ ማዕከላት ማለት የታስሩባቸው ማዕከላቶችን ለመግለጽ ያህል ከኦሮሚያ ለምሳሌ የተያዙትን ተጠርጣሪዎች በመናይበት ጊዜ በዋነኛነት አሁን በተለይ ፍንፍኔ ዙሪያ እዚህ ፍንፍኔ ዙሪያ ሰሜን ሸዋ እና ምስራቅ ሸዋ የተያዙት ተጠርጣሪዎች የስልጣን የሚያገኙት አዋሽ ይሆናል በአዋሽ ማዕከል ነው የሚሆነው ከዛ ውጭ በምስራቅ ጉጂ እና ምዕራብ ጉጂ ዞኖች እንደዚሁም ምስራቅ ሐረርጌና ምዕራብ ሐረርጌ እንዲሁም ባሌን ጨምሮ ባሌ ዞኖች ጨምሮ በዚህ አካባቢ የተያዙ ተጠርጣሪዎች ደግሞ ዝዋይ አላጌ ማሰልጠኛ ማዕከል የሚቆዩበት ሁኔታ ነው የሚኖረው በቀለም ወለጋ ምዕራብና ምስራቅ አርሲ ዞኖች እንዲሁም ምዕራብ ሸዋ ደቡብ ምዕራብ ሸዋ ዞኖች የተያዙት ተጠርጣሪዎች ደግሞ ጦላይ አካባቢ የሚቆዩ ነው የሚሆነው ከዚህ በተጨማሪ በአማራ ክልል የሚያዙ የተያዙ ተጠርጣሪዎች በተለይም ደግሞ በሰሜን ጎንደር በደቡብ ጎንደር ቁጥራቸው ውስን ቢሆንም በአዊ ዞንና ምዕራብ ጎጃም እንደዚሁም ጎንደር ከተማና ባህር ዳር ከተማ የተያዙ ተጠርጣሪዎች በሙሉ ስልጣናም ያገኙት ወይም ደግሞ ታድሶቸውን የሚወስዱት ባህር ዳር ይሆናል ማለት ነው እዛ ማዕከል የሚኖር ነው የሚሆነው በደቡብ ክልል በጌዲዮ ዞን የተፈጠረው ችግር ጋር ተያይዞ የተያዙት የርጋለም ነው ታድሶ የሚያገኙት በተመሳሳይ ሁኔታ አዲስ አበባም እንደዚሁ በዚህ አይነት ሁኔታ ላይ የተጠረጠሩ ታራሚዎች አሉ እነኚህ ደግሞ እዚሁ አዲስ አበባ ውስጥ ነው ስልጣናም የሚያገኙት እንግዲህ ቤተሰቦቻቸው እንዴት ያገኛሉ የሚለውን ነገር አሁን ስለሆነ ወደዛ ማዕከላት ተሰባስበው የገቡት ቀጣይ በዝርዝር በስልክ ቁጥሩም ይሁን በምን አግባብ ያገኛሉ የሚለውን ከቤተሰብ ጋር የሚገናኙበትን ሁኔታ አመቻችተን ለህዝቡ ይፋ የምናደርግ መሆኑን በዚህ አጋጣሚ መግለጽ ፈልጋለሁ። ከዚህ በተጨማሪ እንግዲህ በሚደረጉ ፍተሻዎችና እንቅስቃሴዎች ውስጥ አንደኛ በጸጥታ አካላት የሚፈጠሩ የዝርፊያ ወይም ደግሞ አላስፈላጊ የሆኑ እንቅስቃሴዎች አሉ ተብሎ የተገለጸ አለ። በሁለተኛ ደረጃ ደግሞ በጸጥታ አካላትን ልብስ በመልበስ ምን በመመሳሰል ከህብረተሰቡ የሚነሱ እንደዚህ አይነት ስጋቶች አሉ የሚል ነገር አለ። እኛም እስካሁን ባረግነው ክትትልና ቁጥጥር መሰረት አንደኛ ቁጥራቸው ውስን ጥቂት ቢሆንም በጸጥታ አካላትም በዚህ አይነት ስነ ምግባር ችግር ያለባቸው አካላት ያሉ መሆኑን ደርሰንበታል። ከሶስት እስከ አራት የሚሆኑ የጸጥታ አካላት በተለይም የፖሊስ አካላት በእንደዚህ አይነት ድርጊት ተሰማርተው ወይም ደግሞ እንደዚህ አይነት ድርጊት ውስጥ ገብቷል ተብለው ጥቆማ ያቀረበባቸውን በህግ ቁጥጥር ስር አውለናቸዋል። በህግ ቁጥጥር ስር አውለንም እያጣራን ያለንበት ሁኔታ አለ። ስለዚህ ህጋዊ ውሳኔዎች የሚያገኙበት ሁኔታ ነው የሚፈጠረው። ከዚህ በተጨማሪ እንግዲህ በሌላ ገጽታውም ጭምር የጸጥታ አካላት ሳይሆኑ የጸጥታ አካላትን መስለው የሚንቀሳቀሱም እንደዚሁ በተጨማሪነት በኦሮሚያ በአዲስ አበባ አካባቢም በዚህ የተሰማሩ በህዝብ ተቆማ በቁጥጥር ስር የዋሉ አካላት አሉ። እነኚህም አስፈላጊው ህጋዊ አግባብ ተከትለን እያጣራን የምንገኝበት ሁኔታ አለ። ይሄን በቀጣይ ህጋዊ ውሳኔዎች አግባቡን ተከትሎ የሚያገኙበት ሁኔታ ነው የሚኖረው። ከዚህ ጋር ተያይዞ እንግዲህ በዋነኛነት ትልቁ ነገር መሆን ያለበት የህዝቡ ተሳትፎ ነው ወሳኝ የሚመስለኝ። በዚህ አይነት አግባብ በጸጥታ አካላትም ቢሆን ስነ ምግባር ጎደላቸው ጥቂት የጸጥታ አካላትም ቢሆን የሚፈጥሩት ነገር ሲኖር በተጨማሪም ደግሞ በእነሱ አስመስሉም የሚንቀሳቀስ ነገር ሲኖር እንዴት መከላከል እንዳለበት ለህብረተሰቡ ግልጽ የሆነ አቅጣጫ አስቀምጠናል።
ይህን ስራ ስንጀምር ይሄ መቅጣጫ አንደኛው ማናቸውን ፍተሻዎች በሚካሄዱበት ጊዜ አንደኛ ያካባቢውን ህብረተሰብ ማሳተፍ አለበት። ካካባቢው ከታወቀ ሰው ወይም ህብረተሰብ ጋር አብሮ ነው ይሄ ስራ መሰራት አለበት ብለን በግልጽ አስቀምጠናል። ሁለተኛ በአካባቢው የሚታወቁ የጸጥታ አካላት የፖሊስ አካላት በዛች አካባቢ በዛ ሰፈር የሚታወቁትም ጭምር ባሳተፈ መልኩ መሆን አለበት። ስለዚህ በድብቅ ወይም ደግሞ ለበገለልተኝነት በብቻው የሚሰሩ ስራዎች አይደለም ያሉትና በግልጽ በታወቀ መንገድ ነው መሰራት አለበት ተብሎ በግልጽ ተቀምጧል። ይሄን ያንዳንዱ ህብረተሰብ ማዋቅና በዚህ አግባብ መሆን አለመሆኑን በሂደቱም በዚህ መንገድ ይሄደ መሆኑን መከታተል ከዚህ ውጭ ሆኖ ሲገኝ ደግሞ ግልጽ የሆኑ የጥቆማ አግባቦች አሉ። አንደኛ በየደረጃው ያሉት የኮማንድ ፖስት አባላት በየአካባቢው ስላሉ በዛ ኮማንድ ፖስት በቅርበት ላለው የማሳወቅ ስራ አንዱ ስራ ይሆናል። ወዲያውኑ መስተካከል ያለበት ነገር ካለ ወዲያው እንዲስተካከል የማድረግ ስራ ይሰራል። ሁለተኛው ነጻ የስልክ መስመሮች ሰጥተናል። በፌዴራል ፖሊስ በተደጋጋሚ በኢቪሲ በማስታወቂያ ሲለቀቁ የነበሩ ናቸው። እነኚህን ስልክ ቁጥሮች ወስዳችሁ እዚህ ውስጥ ያላችሁ የሚዲያ አካላት በሙሉም ለህዝቡም እንዲደርሱ ብታረጉና ይህ አይነት ችግር ሲያጋጥም ወዲያውኑ በእነኚህ ስልኮች ማሳወቅ በጣም አስፈላጊ ሆኖ ነው የሚገኘው። ስለዚህ ህዝቡ በተደራጀ መልኩ የዚህ አይነት ድርጊቶች ሲፈጸሙ የማጋለጥ፣ የማሳወቅ፣ የመተባበር ስራውን አጠናክሮ እስከተሰራ ድረስ ከህዝብ የሚደበቅ አንድም ነገር ሊኖር አይችልም። ስለዚህ የሁላችንም የጋራ ትብብር የሚያስፈልግ መሆኑን በተገቢው መረዳት ጥሩ ነው የሚመስለኝ። ዋናው የዚህ አዋጅ ተልእኮም የዚህ አዋጅ አላማውም ጭምር ዞሮ ዞሮ የህዝብን ሰላም የህዝብን ደህንነት ለመጠበቅ ተብሎ የተፈጠረ ነው። ስለዚህ አሁን እስካሁን ባለው ሂደት ውስጥ ሁላችንም እንደምናውቀው ሰፊ ስራዎች በመስራት የህዝቡን ደህንነትና ሰላም በሚገባ ማስጠበቅ ችሏል። ነገር ግን ይሄ ትልቁን ውጤት እያገኘንም እዛ ውስጥ የሚከሰቱ እንደዚህ አይነት ጥቃቅን ነገሮችን ደግሞ ሁላችንም በጋራ ሆነን ከህዝብ ጋር ሆነን በማጋለጥና የተቀመጡትን አሰራሮችና አግባቦችን ተከትለውና ተሟልተው እየሄዱ መሆናቸውን እያረጋገጥን እንዲሄዱ በማድረግ ማስተካከልና ማረም እንችላለን ብለን እናምናለን። እነኚህ ምልክቶች ካየን በኋላ በየደረጃው ላሉት የኮማንድ ፖስቶች መረጃዎቹ እንዲደርሳቸው ጥንቃቄዎች እንዲደረጉ፣ ክትትሎች እንዲደረጉ፣ በየአካባቢው የዚህ አይነት ድርጊቶች እንዳይፈጸሙ ግልጽ የሆነ መመሪያ አቅጣጫ አስቀምጠን ነው እየሄድን ያለ ነው እና ይሄ በራሱ የሚፈጥረው ትልቅ አቅም ይኖራል። ይሄ በራሳችን መዋቅር ውስጥ የምንፈጥረው አቅም እንደተጠበቀ ሆኖ ደግሞ የህዝቡም ተሳትፎ እዚህ ጋር ወሳኝ መሆኑን በመረዳት ችግሮችን እንቀርፋለን ብለን ነው ምናምነው። ከዚህ በተጨማሪ ሌላው የሚነሳው ነገር በጥያቄው በግልጽ ከተነሳው በተጨማሪ አላስፈላጊ አንዳንድ ጥቆማዎችም ጭምር የሚመጡበት ሁኔታ አጋጥመውናል። ይሄም በተደጋጋሚ ያጋጥመን ከኦሮሚያ የተለያዩ ዞኖች የችግሩ ባለባቸው ዞኖችና አዲስ አበባም ጨምሮ ነው። ስለዚህ ጥቆማ ተብሎ ይቀርብና የሚቀርበው ጥቆማ ግን ሌላ ሰው ለማጥቃት ሌላ ሰው ላይ አላስፈላጊ ነገር እንዲከሰት ለማድረግ ሆን ተብሎ የሚደረጉ ጥቆማዎች አሉ። የሚቀርቡት ጥቆማዎች የውሸት ጥቆማ ሆኖ በተገኙ ሰዓት እና ሌላውን ሆን ተብሎ ለማጥቃት የሚደረጉ ጥቆማዎች ሲሆኑ እንደዚሁም እየተከታተልን በህግ አግባብ እነኛ አካላት ይህን የፈጸሙት አካላት ጭምር የሚጠየቁበትን አግባብ ተከትለን የምንሄድና የምንሰራ መሆኑን በዚህ አግባብም የያዝናቸው የተወሰኑ አካላት መኖራቸውና ይህንም በህግ እያጣራን መሆኑን በግልጽ ለማስቀመጥ እንፈልጋለን። ከሶሻል ሚዲያ ጋር ተያይዞ የተነሳው ጥያቄ ነው። በእኔ እምነት የሶሻል ሚዲያ ብዙ ኢንፎርሜሽኖች ሰዎች ሊለዋወጡበት የሚችል ነው። በአግባቡ ከተጠቀምንበት እውቀትም ልንገበይበት የምንችል ብዙ ጠቀሜታዎች ሊኖሩት እንደሚችሉ ይታወቃል። ብዙ ሀገሮችም ላይ በዚህ መልክ የሚሰሩበታል ብዬ አምናለሁ። በሌላ ገጽታው ደግሞ ስናየው የሶሻል ሚዲያ አንዳንዴ ለብጥብጥ ለህውከት ደግሞ የሚጠቀሙበት አካላት አሉ። በሀገራችን ተጨባጭ ሁኔታ በምናይበት ጊዜ ብዙ የውሸት ወሬዎችን በመልቀቅ ብዙ ህዝብን ከህዝብ የሚያጋጩ ጥርጣሬን የሚነዙ ዘረኝነትን የሚቀሰቅሱ በሬ የወለደ ብለው የሌሉ ነገሮችን በማቅረብ ህዝብን አላስፈላጊ ለሆነ ረብሻ ብጥብጥ የሚከሰቱ ስራዎች ነው በዋነኛነት ሲሰራበት የነበረው። ስለዚህ ሶሻል ሚዲያ መጀመሪያ እንዲሰራበት ከታሰበው አላማ ውጭ
كتعلم اللت على ما وجه اندي ولنا لازبوج سلام لازبوج لمات ساون هزبوج سلام اندي ربش يهزبوج لمات اندي ودم يهزبوج نسوان زيغوج شوت اندي تفا مكناتي يهون يالو سلزي السوشيال ميدياو كعلامة وجه يوالنو ينبرو يهي بمهونم بركة تياغراج نزبوج يهي تياكين دوام يهي سوشيال ميديا اندي كومدلن لجو تاكين على اسفل لاغي بتبتوست بمايكوت كاوسوست اندي قبو يارغب نيالو يهي بمهونم يسو هيوتي يتفانو لمات يكومنو بهزبوج مكاكل ترتاري يتفترنو هزبوجون ارس برسي ياغاج نيالو بميل كفتنيا تياكيوش نبرو بت ونيتا نبري نبرو سلزي يهي يفترو تسعونهم كلال نبر يال نبرو نا ياشكوي قزي عواجو سيتا وجم باشكوي قزي عواجو بوت او يافاس اما مريم تمر ندزي عينت كسكسا مياكايدو ندزي عينت شجر يمي فترو يقنو ينت اقبابوش يمقنان يزديوش عواجو ويمدمو دمبو يكالك كلاتشوال سلزي يهي يمكال كلو هيدت بهيدت انديت يفتال ميلو አሁን እየተፈጠረ ያለው መረጋጋትና ሰላማዊ የሆነ እንቅስቃሴው እየተጠናከረ በሚሄድበት ሰዓት እንደ ሁኔታው ታይቶ ተገምግሞ ከደረጃው ጋራ ሊከፈት የሚችልበት ሁኔታ ይኖራል አስፈላጊ ሆኖ ከተገኘ ደግሞ ተመሳሳይ ችግርና ድርጊት የሚፈጸምበት ከሆነ ደግሞ ለህዝብ ሰላምና ለህዝብ ጥቅምት ሲባል በዚህ መልክ ሊታገድ የሚችልበት ሁኔታ ዝግ አለመሆኑ መታወቅ ያለበት የሚመስለኝ ከዛ ውጭ ያሉት የኢንተርኔት አግባቦች ሌሎች አግባቦች ግን ከዚህ በጥብጥና ከዚህ ውከት ነጻ በሆነ መልኩ እንዴት መፈታት አለበት ተብሎ የቀረቡት ሐሳቦች ጥሩ ሐሳቦች ናቸው የተለያዩ አማራጮች አሉ አሁን የኢንተርኔት አገልግሎት በተገቢው ሊገኝባቸው የሚችሉ እነኛን አማራጮችና ተጨማሪ አዳዲስ አማራጮችም ጭምር እንዴት እየሰፉ መሄድ አለባቸው የሚለው ነገር መንግስት በራሱ ጊዜ ምላሽ የሚሰጥበት መሆኑን በዚህ አጋጣሚ ማስቀመጥ ፈልጋለሁ። በወንጀል ተጠርጥረው በህግ ጥላ ስር ያሉ ሰዎች ላይ ሰብአዊ መብት አያያዝ ላይ ጥያቄ እንሳል። ሰብአዊ መብታቸው በተከበረ መንገድ አልተያዘም የሚል ነው የመጀመሪያው ጥያቄና ይሄ ምን ያህል እውነት ነው የሚል ነው። ሁለተኛው የአስቸኳይ ጊዜ አዋጁን ተከትሎ የጅምላ ማሰርና የማጓከብ ሁኔታዎች እየተፈጸሙ ነው የሚሉ የህብረተሰብ አስተያየቶችና ጥቆማዎች አሉና ኮማንድ ፖስቱ እነዚህን ሁለት ጉዳዮች እውነታቸው ምን ያህል ነው ምን ያህል እውነት ናቸው ብሎ ይመልሳል። አመሰግናለሁ። ያው እንደዚህ አይነት ነገር በሚኖርበት ጊዜ ለብዙ ሀሜት ለታይላይ ነገር ሊጋለጥ እንደሚችል ግልጽ ነው። መንግስት ግን እነኚህ ተጠርጣሪዎች በተለያዩ ወንጀል የሚጠረጠሩ አካላት ቢሆኑም እንደ ዜጋ ሊሰጠው የሚገባ ክብርና አያያዝ ሰባዊ አያያዝ ተጠብቆላቸው ነው በየቦታው የሚያዙትና በዛ አግባብ ነው እስካሁን የሚቆዩት። ብዙ ጊዜ አይታችሁ ከሆነ እንደዚህ አይነት ነገሮች ይወሩና በኋላ ተጠርጣሪዎቹ ራሳቸው ፊት ለፊት ቀርበው አስተያየት ሲሰጡ ደግሞ እንዴት አይነት ጥሩ አያያዝ እንደነበረ እንዴት ሂደቱ እንደነበረ በራሳቸው አንደበት የሚገልጹበትና ለህዝብ ይፋ የሚያደርጉበት አሰራሮች ብዙ ጊዜ ሲያጋጥሙ ነው ያሉት። እስካሁን ባለው ሂደትም በዚህ መልክ የሚገለጽ አያያዝ በእኛ በኩል ይደረሰን ምናቀው ነገር የለም ብቻ ሳይሆን የለም ብሎ ማስቀመጥ ይቻላል። ሁለተኛው ጥያቄ በተመለከተም በጅምላ ማጎር የሚባል ነገር በዚህ አሰራር መልክ አሁን ቀድም ባስቀመጡት ቁጥ አሰራር በዚህ መልክ የሚገለጽ ነገር የለም። ተጠርጣሪዎቹ ወይም በተጨባጭ መረጃ ተሰብስቦባቸው በያሉበት በህግ ቁጥጥር ስር የሚውሉበት አሰራር ነው የሚሆነው። ቀድም ዳስቀመጥኩት ደግሞ አብዛኛው በዚህ ህከትና በጥብጥ የተሳተፉ አካላትን ህዝቡ ራሱ ነው ያጋለጠ የሰጠ ያለው። ህዝቡ ራሱ ነው እነኚ ችግር ያለባቸው ወይም ደግሞ ይሄን ህከት ሲያባብሱ ነበሩ ናቸው ብሎ አጋልጦ እየሰጠ ያለበትና ስለዚህ ህዝብን ባሳተፈ መልኩና በግልጽም ነው ጭምር ነው እየተሰራ ያለው። ይሄ በመሆኑም በጅምላ ማጎር ተብሎ ተገለጸው በዛ መልክ የሚገለጽ ነገር አለ መሆኑ ማስቀመጥ ፈልጋለሁ። ከዚህ በተጨማሪ እንግዲህ የተጠረጠሩ አካላትን ዝርዝራቸውን ጭምር በአንድ ወር ጊዜ ውስጥ በአጣሪ በሚቋቋመው ቦርድ መሰረት ይፋ የሚደረግ ነው የሚሆነው። አሁን አንድ ወር ሲሞላ ይሄ ኮሚቴ ስራውን ጀምሯል በተወካዮች ምክር ቤት ተቋቁሟል። በዛ መሰረት እያንዳንዳቸው የት እንደታሰሩ ጭምር በስም ዝርዝር ጭምር ይፋ የምናደርግ መሆኑን በግልጽ መታወቅ አለበት። እስካሁን በተሰራው ስራ ራሱም ቁጥራቸው ከ2000 በላይ የሚሆኑ ተጠርጣሪዎችን በተለያየ መልክ ምክር በመስጠት እንዲወጡ የተደረገበት ሁኔታ አለ። ይሄ በዋነኛነት እድሜያቸው የገፉ ሽማግሌዎች እድሜያቸው ከ18 አመት በታች የሆኑ ታዳጊዎች እነኚህ ከእድሜያቸው ባህሪ በመነሳት
ሽማግሌዎቹ በያሉበት አካባቢ ካሉት የብረሰብ ባህል መሰረት እንዲመከሩ በማድረግ በሽማግሌዎቹ ተመክረው ሁለተኛ እንደዚህ አይነት ጥፋት ውስጥ መሳተፍ የሌለባቸው በመሆኑን ራሳቸው አምነው ተቀበለው በዚህ መልክ የተሰናበቱበትና ወደ ቤታቸው ሄደው ከቤተሰባቸው ጋር እንዲቀላቀሉ የተደረገ ያለበት ሁኔታ አለ። እድሜያቸው እንደዚሁ አነስተኛ የሆኑ ከ18 ዓመት በታች የሆኑ ታዳጊዎችም እንደዚሁ በዚህ አይነት በብጥብጥ በሁከት የተሳተፉ ፋብሪካዎችን በማቃጠል በተለያየ መልክ የተሳተፉ ወጣቶች ወይም ወጣቶች ሳይሆን ብቻ ታዳጊዎች ከ18 እድሜያቸው በታች የሆኑ ታዳጊዎችም እንደዚሁ ተገቢው ምክር ተሰጥቷቸው አንዳንዶቹም አጫጭር የሆነ የአንድ ሳምንት ታድሶ አይነት ነገር ተሰጥቷቸው ጭምር ወላጆቻቸው ባሉበት የአካባቢው ሽማግሌዎች ባሉበት ተመክረው እንዲወጡ የተደረጉበት ሁኔታ ነው ያለው። ስለዚህ ከ2000 በላይ የሚሆኑ በዚህ መልክ እንዲወጡ የተደረጉበት ሁኔታ ነው ያለው። ስለዚህ በሂደት በዚህ መልክ ያጠራን ስንሄድ እንደየ ችግሩ መጠንም በዚህ መልክ የተቃለለ የሚሄድበት ሁኔታ ይኖራል ብለን ነው እናምናውና በተቻለ መጠን በዚህ መልክ ነው ይሄድን ያለነው። አዋጁ ተግባራዊ ከሆነ በኋላ ዛሬም ድረስ እንደሆነ ያለው አሸባሪ ቡድኖች ኃይላለን አገርቱን በታትናልን ይያሉ ነውና ይህ መሬት ላይ ካለው እናንተ ያያያችሁት ካለውና የሰራችሁበት ካለው ስራ ጋር እንዲሁም ከማጥራት እንቅስቃሴው ጋር ምን ያህል ሁነት ነው ምን ያህል የሚያያዝ ነገር አለው የሚለውን መልስ ቢሰጠኝ። የተለያዩ አሸባሪ ቡድኖች ኃይላችንን አጠናክረን እየገባን ነው ብለው ያቀረቡ ነው ተብሎ ተገለጸው ዛሬ ብቻ አይደለም ይሄን ይያሉ ያሉት። ምናልባት ከዛሬ 2 አመት 3 አመት በፊትም አዲስ አበባ ተቋጥረናልን ብለው ያቀረቡበት ጊዜ ነበር። ስለዚህ የዚህ አይነት በዚህ መልክ የሚገለጽ ምኞት ሰበካ የተለመደ አባባል ነው፣ ብዙ አዲስ ነገር ነው ብያላምንም። አሁንም እነሱ ጠንካራ ስለሆኑ አይደለም አሁን የተፈጠረው ሁኔታ። ጸረ ሰላም ኃይሎች ወይ ደግሞ የሽብር ኃይሎች የመጠንከር ችግር አይደለም ወደዚህ የወሰደው። ህዝባችን ውስጥ የነበሩ የልማት የመልካም አስተዳደር ጥያቄዎችን መንግስት ለነኚህ ጥያቄዎች መልስ ለመስጠት ያደረገ ባለበት ወቅት የህዝብን ሰላማዊ የሆነ ጥያቄን ቀምቶ ጥቂት የውከትና የብጥብጥ ኃይሎች ከነኚህ ጸረ ሰላም ኃይሎች ጋር ግንባር በመፍጠር የፈጠሩት ብጥብጥ እንጂ ጸረ ሰላም ኃይሎች ወይም ደግሞ በሽብር ተግባር የሚሳተፉ ኃይሎች በዚህ ሀገር ውስጥ ቤዝ ወይም አቅም ስላላቸው አይደለም። ይሄ አለመኖሩን ደግሞ በግልጽ ማረጋገጥ የሚቻለው መላ ህዝባችን በዚህ ጉዳይ ላይ መረባረብ ሲጀምር ራቁታቸውን ያስቀራቸውና በዚህ መልክ የሚገለጽ ነገር የሌለ መሆኑን በተጨባጭ መሬት ላይ ያለው ያሳየ መሆኑን የሚያሳየው። ስለዚህ ይሄ ከብዙ መሰረት ያለው ነገር ስላልሆነ ብዙ በዚህ ላይ ማለት መፈልገው ነገር አይኖርኝም። በእርግጥ ከብርበራ ጋር ተያይዞ አሁን ያስቀመጡት መፍትሄ ሊሆን ይችላል፣ አካባቢው ላይ ያሉ የሚታወቁ ማህበረሰብ ክፍሎችን የጸጥታ ኃይሎችን ያካተተ እንዲሆን ማለት ነው። ነገር ግን እየተፈጸመ ያለው ብርበራ ጋር ተያይዞ ብቻ ሳይሆን በየመንገዱም እየተፈጸመ ነው ወንጀሉ እና የኛው አማራጭ ችግሩን ምን ያህል ይፈተዋል? በየአካባቢው ሰዎችን በማስቆም ጭምር የሚሊተሪ ልብስ በመልበስ ይህን ተግባር የሚፈጽሙ አካላት እንዳሉ በተለያየ መንገድ ህዝቡ ያነሳል እና ከብርበራ ውጪም ይሄ ወንጀል እየተፈጸመ ስለሆነ የህዝቡን ሰላምና ደህንነት ከመጠበቅ አንጻር ጥቆማውም ቀደም ሲል እንዳሉት ሊሰራ ይችላል። ግን ወንጀሉ ከተፈጸመ በኋላ ነው ሁኔታዎች ወደ ጥቆማ የሚያመሩትና ለመከላከል ሌላ የተለየ ስልት ሊኖር አይገባም ወይ የሚል ጥያቄ አለኝ። ሌላው ጥያቄ አንዳንድ የጸጥታ ኃይሎች ይህንን ሁኔታ እንደ ቂም መወጣጫም ጭምር እያደረጉት ነው በሚልም በተለያየ ህብረተሰብ ክፍል ዘንድ ይነሳልና ይህንንስ በመከላከል ረገድ ኮማንድ ፖስቱ በቀጣይ ያሰበው ነገር ምንድን ነው? ሌላው ከግልጽነት ጋር የተያያዙ አሁንም የሚነሱ ጥያቄዎች አሉ። በተለይ ከህትመት ውጤቶች እገዳ ጋር ተያይዞ አዋጁ በግልጽ ያስቀመጠው ነገር ምንድን ነው? ከሚዲያ ህትመቶችም ከሌሎች ህትመቶችም ጋር ተያይዞ እንዲሁ የጦር መሳሪያ ይዞ ከመንቀሳቀስ ጋርም በግልጽ ህብረተሰቡ መረጃ እንደሌለው ነው የተለያዩ አካላት የሚያነሱት። ከመደበኛ ስብሰባዎች ጋር በተደጋጋሚ የተነሳ ቢሆንም አሁንም ማን ነው የሚፈቀድለት ማን ነው የማይፈቀድለት የሚል ጥያቄ ይነሳል። ሌላው በግልጽ እንዲቀመጥ የምፈልገው ከቀይ ዞን ተብሎ ከተለዩ ቦታዎች ጋር ተያይዞ አሁንም ህብረተሰቡ በተለያየ መንገድ የሚያነሳቸው የግልጽነት ችግሮች ስላሉ በዚህ ላይ የሚያነሱት ነገር ካለ አመሰግናለሁ። በተለይ ይሄ በየመንገዱ በማስቆም የሚፈጠሩ ተብሎ የተቀመጠው አንደኛው የቅድም ያስቀመጥኳቸው ነጥቦች እዛውም ይሰራሉ። የአካባቢ ህብረተሰብ መሳተፍ አለበት። ቀጥታ መስመሮች የጥቆማ መስመሮችን
متكم مثال اللبن كذا بتجمعري دمو وانا وانا منقولش لاي باترول على سلزي يكمان دبوستو بوانا وانا منقولش لاي يتلاقي كده تروح شيء مارك باتشو أقبابو تشارلو نني سلام عليكم سكاسيوش بأقبابو نديه دي ميدرك هني ثانية لو يا نني أي زونوش تقولوا يتلاقيو تنا كتور مسار زوور قار تايزو تايزو يالوت نقولش بتملك كده يالوت يقولت أنا تشكروش بمي ملكت ب بعد لفوا بزرزر نتكلم متوت وانا وانا وتشني مسمروش بلا نيلي ينا تشونا كهجري توا وانا دمبر 5 كيلومتر جوابلو يتكلم متوت بك أي زون يتلاقيت بوتاوش لا يعلى إنك سكاسين بتملك كده بقلت أتكلم متو يتور مساريان قرتايزو تكلم متوت نجرو كان دلائل دمبرس الناتشوا وانا علامو مردات ترونه ممثلين نني وانا وانا يمنقدر وتروح بزي بق أي زون تبلو سيليو عنده ينبرو بزي شجر لا ينبرو هكتنا بتبتو بتباباس بتوقت ينبرو شجر زي قوش بنس عنت كبوتا بوتا من كسر كسر شلو منبر سلاموي يهونا يا ترافيك فسات سايكيد ينبرو بتوني تنبرو ينبرو بنني منقدر وش لاي مكينا وش ميجوزو سايلات ياسكومو مكينا وش مسبابر يا ماكاتل በዜጎች ላይ የህወት መጥፋት ጭምር በስፋት የሚከሰትበት ጊዜ የነበረና ዋና ዋና የኢኮኖሚ መንቀሳቀሻ የነበሩትን ታውታሮች በመስጋት ሀገሪቷ ውስጥ ሁከትና ብጥብጡ እንዲባባስ የማድረግ ስራዎች ነበሩት። ስለዚህ እነኚህ ቀይ ዞኖች ብለን ሲለያቸው ኮማንድ ፖስቱ በአጠቃላይ በሀገራችን ህዝቦች ላይ በሀገራችን ህዝቦች ሰላምና ደህንነት ላይ ስጋት ናቸው እነኚህ ኤሪያዎች ወይም ደግሞ እነኚህ አካባቢዎች በቂ ትኩረትና ጥበቃ ሊደረግላቸው ይገባል ከሚል መነሻ ነው። ስለዚህ ከነኚ ዋና ዋና መስመሮች 25 ኪሎ ሜትር ግራ 25 ኪሎ ሜትር ቀኝ ማንኛውም አካል የትጥቅ ወይም ደግሞ የጦር መሳሪያ ይዞ አንደኛ ከራሱ ግቢ ውጪ ነው የተከለከለው። በራሱ ግቢ ውስጥ የጦር መሳሪያ ይዞ መንቀሳቀስ ይችላል። ሁለተኛ በራሱ ይዞታ ላይ ለምሳሌ የግብርና ስራ ቢኖረው በዚ አልካቢ የሚሰማራበት ሌላ የራሱ ይዞታ የሆነ መስክ ቢኖረው በዛ መስክ ውስጥ ይዞ መንቀሳቀስ ይችላል። ከዛ ውጪ ያሉት ናቸው ተገደቡት። ከዛ ውጪ ያሉት እንቅስቃሴዎች የተገደቡበት መሰረታዊ ምክንያት ደግሞ ዞሮ ዞሮ የህዝብን ደህንነት የህዝብን ሰላም ከማስጠበቅ አንፃር ነው። የሀገርን ደህንነት ከማስጠበቅ አንፃር ነው። ሁከትና ብጥብጥ እንዳይደገም ከማድረግ አንፃር ነው። ስለዚህ ዋናው መሰረታዊ ነገሩ ይሄ ነው። ሁለተኛው በነኚህ ቀጠናዎች ላይ በመናየበት ጊዜ ብዙ ጊዜ የኢንቨስትመንት ስራዎች በብዛት ያሉባቸው ናቸው። የኢንቨስትመንት ስራዎች ኢንዱስትሪዎች ያሉባቸው ናቸው በነኚህ አካባቢዎች። ስለዚህ እዛው ሳለም ከምሽቱ 12 ሰዓት ወይም እስከ ጧት 12 ሰዓት በነኚህ አካባቢዎች ያልተፈቀደለት አካል መንቀሳቀስ አይችልም ተብሎ ሲቀመጥም ያ ማለት ያልተፈቀደለት ሰራተኛው ግን መስራት ይችላል። ፋብሪካ ካለ ፋብሪካ ውስጥ ያለው ሰራተኛ የተፈቀደለት ነው ማለት ነው። የእርሻ ኢንቨስትመንት ውስጥ ካለ እዛ ውስጥ እንዲንቀሳቀስ የተፈቀደለት ካለ እዛ ውስጥ መስራት ይችላል ማለት ነው። እነሱም ይገድብ ሚከለክል አይደለም ይሆነ። ነገር ግን ይሄም ውሳኔ ሲወሰን መሰረታዊ ነገሩ መነሻ የሚያደርገው በርካታ ፋብሪካዎች በእንደኚህ በነውጥና በሁከታይሎች ወድመዋል። ብዙ አመታት የፈጁ ብዙ በቤተሰብ ያላቸው ሰራተኞችን የሚያንቀሳቅሱ የሀገራችን ኢኮኖሚ ሊያፋጥኑ የሚችሉ በርካታ የልማት ተቋማት እንዲወድም ተደርገዋል። እነኚህ የልማት ተቋማት ደግሞ ዳግም እንዳይወድሙና ተመሳሳይ ድርጊት እንዳይፈጸም ከመከላከል አንጻርና የህዝብን ልማት ከማስቀጠል አንጻር ጭምር ታሳቢ ተደርጎ የተወሰነ ውሳኔ በመሆኑ ከዚህ ጋር አብሮ ተዳምሮ መታየት ያለበት ነው መሆን የሚገባው። ሌላው ከህትመትና ከሚዲያ ስራ ጋር በተያያዘ የተከለከሉ አሉ። ክልከላ ይጥላል ተብሎ የተነሳው ጥያቄን በተመለከተ እኔ እስከሚገባኝ ድረስ በዚህ ሀገር ላይ በህትመትም በሚዲያ መሸፈን ያለባቸው በርካታ ስራዎች አሉ። ቁጥር ስፍራ የሌላቸው በርካታ ስራዎች አሉ። በርካታ የልማት ስራዎች አሉ። በርካታ የሰላም የዲሞክራሲ ስራዎች አሉ። በርካታ እውቀት ልናስተላልፋባቸው የምንችሉ የህብረተሰባችን የውቀት ደረጃ ልንገነባባቸው የሚችሉ ቁጥር ስፍር የሌላቸው ገና ያልወጡ በርካታ ስራዎች አሉ። እነኚህ ስራዎች ይሄ
هج يكلكلبت منهم نجاريلا هج يكلكلوا نجار بينور معنين يوم هكذ بتبت النا بهزبوش مكاكل مترات أرنا مكاك أري ميفترو يهتمتنا يميري أسرعوش نكلكل نقدك دم جلس قاچو نني بركاتا يميرياو بميرياو ليسرو يميشلو سرعوش إيالو يني سرا وان نني سراي هكذنا بتبتناو بهزبوش مكاكل يعلون مترات أرنا مك أكار مفتر نو إن إسرائيل إيه كتكلم كلك إسرائيل لين ميل ميديا وهم يهتم تقام كله إنجري تكلم كله سرا ماكم بيتانو يالله أمراج سلزي ليلو شو مدي بنيا دي سرو ميتشلو سراج يال تكلم كلو مهونون بدم ما يترونه ميمسلي ليلو كسب سواج قرت أيزو من نسو بركاتا نجارو تشلو ممريا ويكلم كلو ما نينياونم سلف نايا الدبابة سب سوا ከኮማንድ ፖስቱ ፈቃድ ውጭ የተከለከለ ነው የሚለው ኮማንድ ፖስቱ ከፈቀደ ሊደግ ይችላል ማለት ነው እዚህም ሆኖ በርካታ የመንግስት ተቋማት መደበኛ ስራዎቻቸውን ለመስራት ስብሰባ ለመሰብሰብ ለኮማንድ ፖስት ጥያቄ ያቀርቡ ነው ያሉት በርካታ የባንኮች ጉባኤያቸውን ለማካሄድ የኮማንድ ፖስቱን ጥያቄ እየጠየቁ ያሉበት ሁኔታ አለ ስለዚህ መደበኛ ስራዎች ለልማት የሚደረጉ መደበኛ ስራዎች ለማህበራዊ አገልግሎት የሚደረጉ መደበኛ ስራዎች በየተቋሙ የሚሰሩ ስራዎች እነኚህ ስብሰባዎችን አልተገደቡም አልተከለከሉም በዛ መልክ መሄድ የሚችሉ መሆኑን ነው ማሳወቅ መፈልገውና ከዚህ አንፃር በዚህ የሚገለጽ መሆኑን ማየት ጥሩ ነው የሚመስለኝ ያስቸኳይ ጊዜ አዋጁ የዲፕሎማቲክ ማህበረሰብ አካላትን ገድቧል የሚላለ በዚህ ያለው ቢያብራሩልን ሁለተኛው ይህ አዋጅ ከታወጀ በኋላ በመንፈስም ተረጋግቷል ወረተሱ የሚላል ይህ አዋጅ ለምንድን ነው ቀደም ብሎ ከአምና ጀምሮ ነው ችግር የተፈጠረው ለምንድን ነው እንደዚህ አይነት አዋጅ ያላወጀው የሚል ሐሳብ አለና በዚህ ላይ ማብራሪያ ብሰጥ የዲፕሎማቲክ ማህበረሰብ ጋር ተያይዞ ባለፈውም ለመግለጽ ሞክረናል የዲፕሎማቲክ ማህበረሰብ ከ40 ኪሎ ሜትር በላይ መንቀሳቀስ የለባቸው ሲባል ለራሳቸው ደህንነት ለራሳቸው ሰላም ሲባል የወጣ ነው እነሱ የነሱን እንቅስቃሴ ለመገደብ ታስቦ አይደለም እስካሁን ባለው ሂደትም ያሳወቁ ሁሉ መከባቢ የተንቀሳቀሱ ይገኛሉ በሚንቀሳቀሱበት ሰዓት እዛ አካባቢ ለሰላማቸው ችግር ያለበት አካባቢ ከሆነ አስቀድሞ ኢንፎርሜሽኑን ማግኘቱ ለነሱ ለራሳቸውም ለጥበቃም ለሚያርጉት ጥንቃቄም ጭምር ስለሚያገዛቸው ጭምር ነው ስለዚህ በዚህ አግባብ ስካውን ያለውን ቅስቀሳ በጥሩ መንገድ ይሄድ ነው የሚለምነት አለን ከዚህ ጋር ተያይዞ ግን አንድ መሰረታዊ ችግር ያለው ነገር ምንድነው የውጭ ዜጋ የሆነ በሙሉ ከ40 ኪሎ ሜትር በላይ እንደማይንቀሳቀስ አድርጎ የመረዳት ችግሮች አሉ የተከለከለው ለዲፕሎማቲክ ወይም ደግሞ አስፈቅደው እንቀሳቀሱ ተባለው ለዲፕሎማቲክ ማህበረሰብ ነው እንጂ ሌላ የውጭ አገር ዜጋ በቱሪስትነት የመጣም ቢሆን በሌላ ስራም የመጣ ቢሆን ወዲተኛው መካባቢ መንቀሳቀስ እንደወትሮ እንደሌላ ጊዜ እንደነበረው ሊንቀሳቀስ የሚችልበት ሁኔታ ክፍትና ምንም አይነት ገደብ ያልተደረገበት መሆኑን ግን በዚያ ጋጣሚ ግልጽ ማድረግ ይፈልጋለሁ እዛ ጋ ያለ ቢጅታስ ያለ በመሆኑ በዚህ መልክ ሁሉ መካል ቢረዳው ጥሩ ነው የሚል ነገር አለኝ ለምንድነው ይሄ አዋጅ ወዲያው ያልታወጀው የሚለው ነገር እንግዲህ አዋጁ ዘግይቷል የሚለው ብዙ ያግራችን ህዝቦች ያነሱት ጥያቄ ነው አሁን ብቻ አይደለም የሚነሳ ያለው በርግጥ አዋጁ ሳይታወጅ የዘገየበት የቆየበት ምክንያት መጀመሪያ መንግስት በባለው በመደበኛው የህግ አግባብ ይሄን ነገር ለመቋጠር ጥረት ማድረግ ነበረበት በዚህ አግባብ ጥረት ለማድረግም ሞክሯል በተለያዩ አግባቦች ከተለያዩ አካላት ጋር በተለያየ መንገድ ሁኔታዎችን ለመቆጣጠርና ወደ ሰላማዊ መልክ ለማምጣት የተደረጉት በርካታ ጥረቶች አሉ። በዛ ሂደት ውስጥ እነኚህ ጥረቶችን መጀመሪያ አማጥቶ መጠቀምና ማየት ተገቢ ነበር ነበረው ወደዚህኛው ውሳኔ ከመድረሱ በፊት። ስለዚህ እነኚህ አማራጮች አይቶ ካበቃና እነኚህ አማራጮች አሁን ያለውን ሁኔታ ባጭር ጊዜ ውስጥ ወደ ትክክለኛው መንገድ ሊያመጡት እንደማይችሉ ካረጋገጠ በኋላ ነው ወደ አስቸኳይ ጊዜ አዋጁ የገባውና ዋናው ምክንያት እሱ ነው ብሎ ማስቀመጥ ይቻላል።
ከነዛ የስልክ መስመሮች ጋር በተያያዘ የተሳሳተው ጥቆማዎች እንደሚደርሱ ገልጸው ነበርና ከዚህ ነጻ ስልክ መስመሮች ጋር በተያያዘ ከደረሱ ጥቆማዎች ተነስተው የተገኙ ውጤቶች አሉ የሚለውን ለመጠየቅ ፈልጌ ነው። በነጻ የስልክ መስመሮች የተገኙ ጥቆማዎች አሉ። እስካሁንም እየመጡ ያሉ በርካታ ጥቆማዎች አሉ። በእነኛ ጥቆማዎች ተካትለን እንግዲህ ያገኘናቸው እነዚህ ወንጀለኞችና ድርጊቶች ያሉ መሆኑን ነው ማረጋገጥም ይቻለው። ስለዚህ እነኚህ የነጻ መስመሮችን ህብረተሰቡ በተገቢ በተጠቀመ ቁጥር አንደኛ ህገወጥ የሆኑ ድርጊቶችን በቀላሉ ሊያጋልጥ የሚችልበት እድል በርካታ ነው። ሁለተኛ በቅድም ባስቀመጥነው መሰረት በአንዳንድ ስነ ምግባር ጉደላቸው የጸጥታ አካላት የሚሆኑ ወይም ደግሞ በነሱ ተመሳስለው ሌሎች ወንጀል ሊሰሩ የሚፈልጉ አካላትን በሚኖሩበት እንቅስቃሴ ላይ በዚህ አይነት መልክ የቀረቡ ጥቆማዎች አሉ እና ይሄን መጠቀም አሁንም የተሻለ ውጤት እና የተሻለ ስራውን በተሳካ መንገድ እንዴት ከመድረግ አንጻር ሰፊ ጠቀሜታ ይኖረዋል ብዬ አስባለሁ። አስቸኳይ ጊዜ አዋጁን ተከትሎ የቱሪስት ፍሰቱ እንደቀነሰ ይገለጻል እና ከዚህ ጋር ተያይዞ ደግሞ የአገልግሎት ሰጪ ተቋማት ገበያቸው እንደቀዘቀዘም የሚገልጹበት ሁኔታ አለ። ምናልባት የአስቸኳይ ጊዜ አዋጁ ቱሪስቶች ላይ ብዙም ተጽዕኖ እንደሌለው ለውጭ መገናኛ ብዙሃን የተገለጸበት አግባብ እንዴት ነው? ምክንያቱም ቀደም ሲል በነበረው ሁኔታ የስቴት ኦፍ ኢመርጀንሲ በተያወጀበት ወቅት የውጭ መገናኛ ብዙሃን በጣም ሲያራግቡት ነበር። የሰብአዊ ድርጊት ይፈጸምበታል፣ በርካታ ዲሞክራቲክ እንትኖች ይጣሱበታል በሚል በስፋት በዌብሳይትም በብሮድካስትም በፕሪንትም ሲያወጡ ነበርና ከዚህ ጋር ተያይዞ ከነሱ ጋር ምንም ነገር እንዳልተፈጸመና በጥሩ ሁኔታ እየሄደ እንዳለ የተገለጸበት አግባብ ለነሱ የተገለጸበት አግባብ ምን ይመስላል የሚለውን ለማሳት ነው። አመሰግናለሁ። ከቱሪስት ፍሰትና ከኢኮኖሚ እንቅስቃሴ ጋር በተያያዘ ዞሮ ዞሮ እንደዚህ አይነት ነገሮች እንደዚህ አይነት አዋጆች በሚታወጁበት ጊዜ የተለያዩ አካላት የየራሳቸውን ትርጉም ሊሰጡ የሚችሉበትና የተለያየ ገጽታን ሊቀይሩ የሚችሉ ስራዎች ሊሰሩ እንደሚችሉ በጣም ግልጽ ነው። ይሄን መንግስት ይሄን ስራ በመንጀምርበት ጊዜ እንደ ኮማንድ ፖስት አንዱ ኮማንድ ፖስት ውስጥ ያሉት በሴክሬታሪያት ውስጥ ካሉት ኮማንድ ፖስቶች አንዱ የዲፕሎማሲ ኮማንድ ፖስት ነው። ይሄ ዲፕሎማሲ ኮማንድ ፖስት ውስጥ ደግሞ የውጭ ጉዳይና ሌሎችም የሚመለከታቸው አካላት የያዘ ነው። ስለዚህም ተመሳሳይ እንደዚህ አይነት አላስፈላጊ የሆኑ ውዥንብሮች እንዳይነገሩና ያለውን እንዳልከው የኢኮኖሚ እንቅስቃሴውም ይሁን የቱሪስት ፍሰቱን እንዳይጎዳ ከማድረግ አንጻር ሀገር ውስጥ ያሉ የዲፕሎማቲክ ኮሚኒቲ አባላት በሙሉ ሙሉ ኤምባሲዎችን በሙሉ በውጭ ጉዳይ ሚኒስቴር በኩል ተደጋጋሚ በዚህኛው አዋጅ መንፈስና ሐሳብ ላይ ግልጽ የሆኑ ውይይቶች እንዲካሄዱ ተደርጓል ከሁለት ሶስቴም በላይ። ከዚህ በተጨማሪም ለውጭ ሚዲያዎቹም በተመሳሳይ ገለጻዎች የተሰጡበት ሁኔታ አለ። በቱሪስቶች ላይ ምንም ተጽዕኖ እንደሌለው፣ ቱሪስቶች ከየትኛውም ጫፍ ወደ ጫፍ መንቀሳቀስ እንደሚችሉ፣ አሁን ሀገሪቱ የተሻለ መረጋጋት ሰላም የተፈጠረ መሆኑንና ይሄ ሁኔታ እነሱን ሊገድባቸው የማይችል መሆኑን የተገለጸበት ሁኔታ አለ። ስለዚህ ይሄን በቀጣይም እያጠናከርን መሄድ ያለብን አሁን ከቅርብ ጊዜ ወዲህ በኢኮኖሚክ እንቅስቃሴም ይሁን በቱሪስቶች እንቅስቃሴም የተሻሻለ የመጣበት ሁኔታ አለ። ሁኔታውን እያዩ በራሳቸውም የተረዱ ለውጥ እየመጣ ያለበት ሁኔታ አለ። ይሄ ይበልጥ ተጠናክሮ እንዲቀጥል ከማድረግ አንጻር ቀጣይም ተከታታይ ስራዎች በውጭ ሚዲያዎችም ይሁኑ አገር ውስጥ ካሉት የዲፕሎማቲክ ኮሚኒቲዎችም ጋር የሚደረጉ ውይይቶች ተጠናክሮ ይቀጥላሉና ይሄ በሂደት ያለው ሁኔታ እየለወጠው ይሄዳል የሚል እምነት አለኝ። ይሄ የአስቸኳይ ጊዜ አዋጅ ሲታወጅ በጣም አንድ ወጥ የሆነ ደስታ የፈጠረው በመላው በሀገራችን ህዝቦች ነው። ከጫፍ እስከ ጫፍ የተነሳው ጥያቄም ይሄ የአስቸኳይ ጊዜ አዋጅ እስካሁን አለመታወጁ ዘግቷል በሚልም የተነሱ ነገሮች ነበሩ። ይሄ አዋጅ ታውጆ ወደ ተግባር ሲገባ ግን ኮማንድ ፖስቱም ስራውን ይዞ ወደ ታች በሚወርድበት ሰዓት መላው የሀገራችን ህዝቦች በተለይ ደግሞ ችግሩ ባለባቸው አካባቢዎች ውስጥ ያሉት የህብረተሰብ ክፍሎች ወይም ህዝብ ከጸጥታ መዋቅሮቻችን ጋር በመሆን ያለውን ሁኔታ ለመቀየር የተሰራው ስራ እጅግ ከፍተኛ ነው ብሎ ማስቀመጥ ይቻላል። የህዝባችን ተሳትፎ እጅግ ከፍተኛ ነው ብለን ስናስቀምጥ
አንደኛውና የመጀመሪያው ሰላሙን በማረጋጋትና የሰላሙ ባለቤት በመሆን የሰራው ስራ እጅግ የሚያኮራ ስራ ነው የሰራው። ይሄ በተለያየ አግባብ የሚገለጽ ነው። ቀደም እንዳስቀመጥኩት የመጀመሪያው ስራ እነኚህን የሁከትና የብጥብጥ ኃይሎችን ከየቤቱ ጭምር እየፈለገ ያመጣ ለህግ እንዲቀርቡ በማድረግ አንጻር የሰራው ስራ እጅግ ከፍተኛ ነው። በሁለተኛ ደረጃ የተዘረፉ ንብረቶችንም ጭምር እንደዚሁ ከየቤቱ በያሉበት ጭምር ያጋለጠ ያመጣ ለግለሰቦችም ይሁን ለመንግስት ያስረከቡበት ሁኔታ ነው ያለው። በሶስተኛ ደረጃ የፈረሱ የወደሙ የመንግስት ተቋማትን የግለሰብ ቤቶችንም ጭምር ሳይቀር በራሱ ጉልበትና ገንዘብ ጭምር ያዋጣ የተገነ የሄደበት ሁኔታ ነው ያለው። ስለዚህ ልማቱን መልሶ በመፍጠር ሰላሙን መልሶ በማረጋጋት ጸረ ሰላም ኃይሎችን በማጋለጥና ለህግ እንዲቀርቡ በማድረግ የሰራው ስራ ከምንም በላይ ትልቅ ቦታ የሚሰጠውና አሁን በሀገራችን ለተፈጠረው ሰላምና መረጋጋት የህዝቡ ሚና እጅግ ከፍተኛና መተኪያ የሌለው ነው ብሎ ማስቀመጥ ይቻላል። ከዚህ በመቀጠል ትልቁን ስራ ከህዝቡ ጋር ሆኖ በመስራት ትልቅ አስተዋጽኦ ያደረጉት የጸጥታ አካሎቻችን ናቸው። የጸጥታ አካሎቻችን መከላከያ ሰራዊታችን ጨምሮ በየደረጃው ያሉት የፖሊስ አካላትን ጨምሮና የብሔራዊ መረጃና ደህንነት አገልግሎት ሰራተኞችን ጨምሮ ይሄ አሁን የተፈጠረው ወይም ደግሞ አሁን የታወጀው የአስቸኳይ ጊዜ አዋጅ በሙሉ እምነት ይዘው ለህዝባቸው ሰላም፣ ለህዝባቸው ደህንነት ከምንም በላይ ቅድሚያ ሰጥተው ለሀገራቸው ሰላምና ደህንነት ከምንም ነገር በላይ ቅድሚያ ሰጥተው ህገ መንግስታዊ ስርዓቱን ከማንኛውም አደጋ ለመከላከል የገቡትን ቃል አምነውና አክብረው በርካታ ስራዎችን ሰርተዋል። ከህዝብ ጋር እጅና ጓንት ሆነው በመስራት ብዙ ቦታዎች ላይ ስራቸውን ጭምር ጨርሰው ወደ ሌላ ቦታ ለመንቀሳቀስ የጸጥታ አካሎች ሲንቀሳቀሱ እንዳይሄዱብን ብሎ ህዝብ በጥያቄ ጭምር እያቀረበ ያለበት፣ አንዳንድ ቦታ ላይ ህዝቡ ራሱን ጭምር እያዋጣ እነሱን ያለውን ፍቅር በተለያየ አግባብ ለመግለጽ ጥረት የሚያደርግበት ሁኔታ መኖሩ ሲታይ የጸጥታ አካሎቻችን ህዝባዊነት ያላቸው ኮሚትመንት፣ ለህዝብ ያላቸው ፍቅርና ተልእኮቸውን ለመፈጸም ያላቸው ብቃት እና ጥንካሬ ምንጊዜም ቢሆን አድናቆት የሚቸረው በመሆኑ በዚህ አጋጣሚ ይሄ ጥንካሬያቸውን አጠናክረው እንዲቀጥሉም በዚህ አጋጣሚ አደራ እላለሁ። ስለዚህ በህዝባችንም በጸጥታ መዋቅሮቻችንም ያለው ጉልህ የሆነ ቅንጅት እና ለአንድ አላማ በአንድ አቋም ቆመው በሰሩ ስራ አሁን ያለው የተፈጠረው ሀገራዊ የሆነ መረጋጋትና ሰላም እውን ማድረግ ችሏል። ስለዚህ አገራችን ብዙዎቹ በሚመኙት ጠላቶቻችን በሚመኙት በሚያስቡት መንገድ ሳይሆን በተቃራኒው በሰላም በልማትና በዲሞክራሲ የያዘችውን አቋም አጠናክራ ልትቀጥል የምትችልበት ትክክለኛ መንገድ ላይ እንድትገኝ ማድረግ ችሏል። ይሄ ተጠናክሮ ይቀጥል የሚል አስተያየት ነው ያለኝ።